sabe que move umas caramassuras, ele faz contra lá as fracotes, Abdal Institute, a CNN, o Divlano, o Gudor, o que vai ter em causa, ele é fã na Leo, o Acam, o que vai ter em causa, o sacrifício da Leo, o Xi, o WWH, o Katab Nama, até o Nama, o Malakataz Al-Kamli, Badragachu, Afochachu, እስታዳችሁ መድረስ ዞ ይመክረው ቃማችሁ ባይተኝታ ዋሊዳችሁ ዛል ቀርቤ ወላጅ ኮሚቴ ዞ ጉባኤ አባላታች ቦርድ የቀዳች እስታዳች አዘግሶ ደላቢያች የቀድሞ የትምህርት ቤት ተማሪዎች ላይ ዘናች በቀድ መድረስ ዞ ቤዝ ወጣው መሆጅ ግድ ቤል ደረጃ ቤት ቢላ መንግስት ቢላ ገቤ ዛላች ኦር ዩኒቨርሲቲ ቤት ዛላች ጀሚ ዛል ቀሩ ቤዝ ዲጅ በኩንቲ ናራ ማ አላ ኩል ሀል እናሽ ኒፈርካ ዛናሽ አሽና ጋዜጠኛችሁ አሴንና ሀረር ማዘጋጃ ፍቃድ ነሰና አዳራሽ ሶሌ ፖሊስ ስብሰባ ዞ አማነቱ መርገስ ቲሌ ባይቴን ታዋሚ ጠቅዝኔ በቃ ንኩተ ፌዴራል ፖሊስ ዋ ክልል ፖሊስ ዲጂ ኩተ ደብዳቤ ከተሙና ሞቴ ወቅ ዛል በነ ኤሪያ ጀሚ ወቴ ወቅ ነማ ሶሻል ሚዲያ ወይም ፖስታሽ ና ኒፈርካዛ ነው ወገበ ሌትና ሚዲያቹም ዝትላይ ባትስት ወይም ባትበቃጭም ባይቴን ታዋ ሚዲያቹ ዘፌር ነው ይሁን ቲናራ ወላኪን ሳኪ ዝለፈነ ወይ ዲላጋው ሆጂ ዲብላን ናሻ ነዛነ ሰው ታጭነ ሰላት ብሄር እንተ ዜገሉና የዲብላን መለጠ ተፈርኩም ይሁን ይልዛል ወይ ነው ሮማራቹ ሰማና ምን ሰበም ቤን ተባይ ቲማ ሜት ይከተረ ነዛል ሺ ኤሎ ምሌ ህገ መንግስታዊ መብት ዝናን ታቢ ሺ እና ደሞ ለጂቲሜት ተናቃሚ እንተና እውቅና ሐላማ ቃኑን በዚህ ያ ኢንስቲትዩት እንታ አከበይ ቀዱም ባሊዳቹ ዘፈርና ማተል ሚዛቹ ዘፈርና ማሽልማ ሰጥነሳም አሐድሱም አሐድሺ ብዘት ሄበረን ኤሎ ሆጂ ምን ተክሸበ ማንተ ይሺ ይልዛል በ ይደንቅ ይዛል አይነ ባይቴን ታዋሶ ዘዞ ፖሊስ ተገፈራ በነማ ኮማንደር አብዲ ኢብራሂም ይለው ዛል ዲጀማ ህገወጥ ስብሰባንታ ሞሸት ፈርኩም ይኹ ፍቃድ ይለሁም ባይነ ፍቃድ እንዳችሁ ኮ ዘተ ይበር የፖለቲካል ፓርቲ አልተና ኦር ሰላማዊ ሰልፊ መልታዊ ዘተ ይበር ነው ይ የመሰብሰብ መብታችን እንደ ኢንስቲትዩት መብት ዝናንታዊ ቲፈርኩም ይኹ አዳራሽ መዋት ፈርኩም ይኹ ባይነማ አዘ ደብኝ ቃን ዛና ሻቢ ሶት ሳማታ ሚንባያ ባድራጋችሁም አላያችሁም ዘፈር ነው ሰዋች ፎቻይ ዲጁ ዚያች መሐመድ ሳ የተገለ መጥያ መሳነን ንግዝኸሽ ወይም አበደን ባያ አንተ ዛስ ተሰጠኝ ማን ተባይነማ ኸተሬና አይነ በኢሳልና ጀስት ትዛዝ ተሰጠኝ ሳሐድ ዚና ሀድ ውቅድ ሀል ቴብሮ ላይ ዚ ቾሼ ኑቃና የሐረት ያማቤ ናሻና ወቅት ስጡና ምናል ይዛል ሻቸው አድያ አይነ በኢሻ ቢዞ ኦፌት ሄበርኔማ ባድራጋችም መድረሰ ዙማ ነየሩም አሴነነማ ያው ሻቢው አረጋገጥ ነው አዘው አይነ ቤተ ቤተ እንደው በማ እናቸው ዝ ልጁ ጋዜጠኛች ላይ ኢንተርቪው ነው ሰጥነማ ይልጥ ነው ይሁን ይችላል አላይ ዚ ቀረበ አን ቦርድ ነት ቤዝ ዘው አን ባይ ተሽም ይሁን እና ሲስቲም ላህለ ነይ ያው ሀጭር ወቅት እንት ጉባኤ ዘስ ማለህ ነለ በጂ ሐረካታቸው አሽና ይህ ህገወጥ መድረሰው ቤት ነሰየ ወደችው ማድረግ ገብለ ባይ ተንታ ማ አላ ኩል ሐል በጅህ ደብዳቤያች ከተብና መንግስት ኢቃማች ላይ ከተብና ፍትህ ቢሮ ላይ ከተብና ፖሊስ ኮሚሽን ላይ ከተብና ምስራቅ እዝ ላይ አባገዳች ላይ ባድራጋች እናችም የጠቃነ ነው። በጅህ ድልግ ቢሉ እስልምና ጉባኤ ላይ ኢለ አዲስ አበባ እዚ ገፈር ነው ሽያችል ሶ ኒ ፈርካ ዛነ ሺ ጀሚ ባይቴን ታሁየ ዋህርቤ ኃላፊነት ሲናው ባይቴን ታሁ ኤግዞስቲቭሊ እንድትወጠን ቤት ተዛለው ይላ ዋሳት ይበቅላ ሜትር ፍጡር ዘውዳ መሱማ ታክቤዝ ለሐደደች ዚ ነር ገብጊኩታ መስጊድ የቀድ ይሁንዛል ግንባታው መጥቃነሌ ግብርነሌ አካባቢ ጥበቀሌ ዝትቆጩ ለፋዎች አሳስቢ ሚን ሰበቤ ይፈቅድሎ ማአባው ያሽኩት ለፈረካ ይልዛል ሽያ ጀሚኡ ባይቴን ታዋ ደብዳቤ ዚ ከተፍኩቦ ዚፈርብኩቦ ኩንቲ ያችሐል ኢላ ከላኪን ሓድ ጀዋቡ መጠፍዛል ሓድ ገረብድለ ምሰጠበኝ ኩንቲ ኢሎም አም የጠቅቤ ቀን ቤዛላች ማናች የጠቅቤ ኤሊት ቤዛላች ከባድራጋች ውጭ ቃጭ በሪቴን ታዋ ኢላዋ ባድራጋች ባህመሳ ኢላዋ መስራቅ እዝ ዝሌጥ ነቢ ጀነራል ዘወም ዝሳነል ነቢ ኹንት ይሓል ኤኒወይ ማኻ ይቅጠሽ እዩ ከተብና መዘዙ ሐሺ ዘላሽ ነው ነውሳች ወይ ዲብላን ዘናሽ ናሻ ነዛናማ ከምሽም ዘበረት ተበሕሌ ሶዛን ቆሮኑ ነው ፓትሮል ፖሊስ መኪና መለኦማ ህገወጥ ይንጠፉ ዲብላን ዘወም ውሸት ፈርኩ ቤኹ ባይሆነማ ህገ መንግስታዊ መብት ዜናው ኸተሩና ይልዛል የ እንትዛለይ ማ ሀሊ ዘመውሰብ ፍሪዝን ዞ አን መድረስ ዞ ላይ ሚሌ ትኩረት አልሰጠውም ቃዛሽ ሉም ይህንታ ሳሀት መንግስት ቃማች እናች ባህመሰብ አይተ ንታ ሳሀት ሀረካታች ዜገልነቱ ኤመዱና
ህገ ወጥ ይውቃ ነው ከተከተማ ለማ ተካ ይመስኪ ዛት ቤዚ ከተማ ይው ደብዳቤ እጄ ቢሐል አለ ወገን ሌላ ይሆነ ባይቴን ታው ሰዓት ቃማች ጀዋብ ሲሰጡና ቻሉ ከተማ ለማ ታይና ከተማ ልማት የደንብ ህግና ደንብ ማስከበር ወይ የአሽ ላይ ከተማ ላይ ነው ፖሊስ ላይ ይህ ሚንታ መስጊድ ቅድቤክ አባይ ሼክ ላክዛይ ዱካናቹ ህገ ወጥ ዝናታ ነው ተማ ፍቃድ ዘል ሰጦ ነው የቃኒ ኩትል ዘል ደብዳቤ ይከተቡ በሁንት ያህል እዚ ጀዋብ ሰጡ በሁንት ያህል አላሽ ላኪን ፍትህ ቢሮ ብሖም ሓላፊያች ባሕሰሳን ነቢ ኩንቲማ ይሳሓድ ሓረካታች ባ ድራጋች ባሕመሰዋ ኣባገዳች ባሕመክነ ዘበይ ሽራቹ ባይ ቤንታ እስሙ ዝተው ገቢ ምፍታሕ ለ ዘሳን ነቢ ኹንቲ ያቸም ሓል ላኪን ደብዳቤያች ሰምና ጀዋብ ዝሰጠ ቢነ ኹንቲ የሎም ማላ ኩሉ ሓል ይህ ደረጀ ቤንታ ዛኔው ማ አላሁ ባይና ረግራ ጭንጫሕ ዚና ይቀጥላል ኢላ መድረስ ዞ ቤቀት ዚናሪው ሓቁ ኣከራሞ ዘቤት ገደሪ ማ ግዛት ሰው ይትቀራህ ቄሲ ህገ ወጣች ይገፍር ቄሲ መስጊድ ቤዛል ኩንቲ ያቸውም ባክቱ ኖርማል ባይቴንታ ይርገብ ቄሲ ከቦርዲ ሃላፊነት ሃልበና እመሶ ባሕኑ ኸማ ጭንጫሕ ዜናውነ ሊጣና ኣሃኻቸም ከምኸም ዕይ ዘልኽ ቦታ ሪ መጠቅ ዜና ቤት ቃኖማ ጣብ ዜናው ለስተሲምኑ ነኩት ኢላና ኣለመ